እሺ፣ ስለዚህ እስኪ ግቡ። ቦምቦሊኖስ እሱ የእውነት ነው አለ። ሄሎ ሄሎ፣ እንደምን አመሸሽ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነን። ስምና እድሜ? ገሊላ እባላለሁ። እድሜሽስ ገሊላ? 22 እሺ። ህመምሽን አጠር አደረገሽ ገሊላ? እሺ፣ ባጭሩ ከጓደኛዬ ጋር የተገናኘ ነው። የዛሬ 4 ዓመት ነበረ። እሺ። አንዱን አመት ደስ የሚል የፍቅር ጊዜ ነበረ። እሺ። ሁለተኛው አመት ላይ ብዙም ወጣ ገባ እየተባለ ሁለተኛው አመት ሄደ። ሶስትና አራተኛው አመት ደግሞ በቃ በጣም ተጠፋፍተን ተለያይተን ምክንያቱን ሳናቅ በሰው ወሬ ተለያየን። እሺ። አሁን ድጋሚ ከአራት አመት በኋላ ከተለያየን ከሁለት አመት በኋላ ማለት ነው። በቃ በጣም እየደወለልኝ መጋባት እንዳለብን ሽማግሌዎች ልከን አብረን መኖር እንዳለብን ይነግረኛል። እሺ። እና ያንን ሁለት አመት እርሹ በቃ እኔ የነበርኩት ህይወቴ ሁሉ ተቀይሯል፣ ሌላ ሰው ነኝ ዛሬ፣ ብዙ ነገር የድሮ አይደለም ተቀይራለሁ ይለኛል። እንዴት ታምኜው ልቀጥል? ምን ባደርግ ጥሩ ነው? አዎ እንግዲህ ሁለት ነገር ይታየኛል። መጀመሪያ ያ እንደዚያ ያራረቃቸው ምክንያት መታወቅ አለበት በግልጽ። ያራረቀም ምክንያት የሰወሬ ነው። በቃ እኮ ወሬው ምንድን ነው? እውነትነት አለው ወይ ነው? ዝም ብሎ ምንም እውነት የለውም። አረጋግጠሻል? እውነት ምንም የለውም ማለት ያጎቱ ልጅ ነው ያጣላን። ከሱ ጋር ሲጣሉ የእኔ ፍቅረኛ ነበረች ምናምን ብሎ ሲነግረው ነው ወንድሙን ላለመጣት ነው። ግን ምንም እንዳልሆነ ደግሞ አሁን አረጋግጧል፣ እውነት እንዳልሆነ ማለት። ስለዚህ በሁለታችሁ በኩል ይሄ ግልጽ ሆነዋል። ይሄ ተፈታ። ስለዚህ ከዛ ቀጥሎ ደግሞ የሚመጣው ነገር የፍቅሩ ጉዳይ ነው። አሁንም ድረስ ትወጂዋለሽ ወይ ነው? ምክንያቱም እሱ እንደሚወድሽ ያው ጥያቄው ያሳያል። አንቺ ትወጂዋለሽ ወይ? እስካሁን ድረስ ፍቅሩ አለ ወይ ነው? እውነት ነው፣ እኔ ጋር አለ፣ እሱ ጋም አለ። ስለዚህ ወሬውም የውሸት ነው። ታዲያ ምን ጠብቂያለሽ? እንግዲህ የምትወጂ ከሆነ እሱ የሚወድሽ ከሆነ የተለያያችሁበት ምክንያትም ውሸት ከሆነ መገናኘት ነው። እውነት ነው ግን ይሄ ነገር ሲሉ በአካል አይደለም ተገናኝተን ያወራነው እኮ። ለምንድን ነው የማትገናኙ ታዲያ? እሱ ክፍለ ሀገር ነው ያለው። አዎ ግን ይሄን ከመወሰን በፊት ግን በአካል ተገናኝታችሁ የተወሰነ ጊዜ መቆየት አለባችሁ፣ የተወሰነ መተያየት አለባችሁ፣ አብራችሁ የሆነ ጊዜ ማሳለፍ ያለባችሁ ይመስለኛል። አይሻልም ዶክተር? አዎ እንደዛ ነው መሆን ያለበት። ተገናኙና ከዛም መጀመሪያ እነዚህ ሁለት አመት ደግሞ በሁለት አመት ውስጥ የአንቺም ህይወት ምን ይመስል እንደነበረ የእሱም አውሩ። ጋፑ እንዲጠብ ማለት ነው የተፈጠረው። ሁለት አመት ረዥም ነው። ስለዚህ ሁለት አመት አንቺም ስለ አንቺ ትነግሪዋለሽ፣ እሱም ስለ እሱ ይነግርሻል። ከዛ ያ የነበረው የውሸት ነገርም ታጠራላችሁ። ስሜታችሁ ያኔ ስትገናኙ ደግሞ ምን እንደሚመስል እሱም ይመራችኋል። አሁንም ስታገኙ የድሮ አይነት ስሜት፣ የመመለስ አይነት ስሜት ሊሰማ ይችላል። እሱም እንደዛው። ከዛ በኋላ ወዲያው እንግዲህ በቃ እሺ፣ መቼ ሽማግሌ ላክ ሳይሆን ከዛ በኋላ ደግሞ እንደ አዲስ እንደ ጓደኛ ትንሽ መጀመርና በፍቅር ትንሽ መቆየት ያለባችሁ ይመስለኛል። በሁለት አመት ውስጥ የሆኑ የተለያዩ አዳዲስ ነገሮች ተፈጥረው ሊሆን ስለሚችል ማለት ነው። ትንሽ ጊዜ አብራችሁ ቆይታችሁ ከዛ ሁሉም ነገር ትክክል እንደሆነ ካየሽ በኋላ እንግዲህ መግባት ነው። ደህና ደሪ ገሊላ፣ ሰርግ ላይ እንዳትረሽን። አይ ሄዳለች፣ እሷ ቸኩላለች። እሺ ይግቡ፣ ሌሎች ግቡ ግቡ ግቡ። ሄሎ እንኳን ደህና መጣሽ። ፍቅር እባላለሁ። እሺ ፍቅር፣ በጣም የተዳከምሽ ነው የምትመስይው። ሬዲዮም ደግሞ ቢዘጋ ጥሩ ነበረ። ፍቅር ዘግቻለሁ፣ የሆነ ያስተጋባል። እሺ ንገሪን፣ አጠር አድርገሽ። እኔ ምን መሰለኝ እ እኔ ወደ ኬኒ እቃዎች አመጣኝ። ምን መሰላችሁ? እሺ ጓደኛዬ በጣም ይቀናል። እሺ በጣም ማለት እሺ። እና እሱ ነው ይቀናል። ስለዚህ ቀንቶ ምን አደረገ? ምን
አድርገዋለሁ። ለምሳሌ ምን አደረገ? በቃ በየደቂቃው ደብላ ቤት ነሽ ተጣሽ ተቀባሽ ምንም። ሌላ ግን የከፋ ነገር አያረግም? የከፋ ነገር በቃ እነሱ ቁጥጥሩ ያበዛዋል። አዎ በጣም። አንቺ ደግሞ ምንም ያን ያህል ከሱ የሱን ታማኝነት የሚያጎድሉ ነገሮች አታረጊም። ስለዚህ ለምን አያምነኝም ነው? አዎ እንግዲህ ቅናት ያው በሁሉም ሰው አለ፣ መጠኑ ሊለያይ ይችላል። ግን አንድ ሰው ደግሞ እንዲቀናም እንዳይቀናም የምታደርጊው አንድም አንቺ ነሽ። በግልጽነት ነው፣ ግልጽ መሆን ግልጽ ብትሆኚ ለቅናት የሚዳርጉትን ነገሮች ማጥፋት ማለት ነው። በተቻለ ማጥፋት። አዎ ስለዚህ በተቻለ መጠን የምታደርጊያቸው ነገሮችን እንዲያውቅ ማለት እንደ ግዴታ ሳይሆን በተዘዋዋሪም በቀጥታም መረጃዎች ብትሰጪው በቃ ጥርጣሬውን ያስወግደዋል። አሁን የት ትሆን ከማን ጋር ትሆን ምናምን የሚለውን ነገር እንዲያስብ ማድረግ ማለት ነው። ሬዲዮን ብትዘጊው እንስማማ ነበር፣ እንደማመጥ ነበረ። እሺ ስለዚህ እሱ እንዲቀና የሚያደርጉት ነገሮች አሉ። ዝም ብሎ አይደለም፣ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ለዛ የሚዳርጉ ነገሮችን መቀነስ ማጥፋት ማለት ነው። ለምሳሌ ስልክ ማታነሽለት ከሆነ ወይ በሚፈልግሽ ሰዓት ማትገኝ ከሆነ አሉ የተለያዩ ነገሮች አሉ። ስልክ እኮ ለምሳሌ አንዴ ተደወለ ካናገርኩም በኋላ 30 ጊዜ የተቀቀመ ቪዲዮ እኔ ስራ ላይ ሊሆን ይችላለሁ፣ እንደገና ማንሳት የማልችልበት ሰዓት ይሆናል። ስንት ጊዜ ነው የሆናችሁ አሁን በፍቅር? ኧረ ቆይተናል። እና አዲስ ያመጣው ባህሪ ነው ወይስ ከመጀመሪያው ማለት ነው? እና አውርታችሁበታል አይደል ደግሞ ቁጭ ብላችሁ? አዎ በጣም ብዙ ጊዜ እናወራለን። ስለዚህ አሁንም ለአንዴና ለመጨረሻ ስብሰባ ጥሪና አስቸኳይ፣ ከዛ የምትጠረጥርበት ምክንያት ምንድን ነው ብለሽ ምክንያቶቹን አንቺም ለማወቅ ሞክሪ። ማለት አንዱም የፍቅር ምልክት ነው፣ አንዳንዴ ደግሞ ጥሩም አይደለም። ሲበዛም ወደ አላስፈላጊ ነገሮች ሊገባ ስለሚችል ይሄ ነገር በእንደዚህ ሁኔታ የሚቀጥል ከሆነ መጨረሻው አያምርም። እኔ እየሰለቼ ነው፣ ጥሩ ስሜት አይሰማኝም። ስለዚህ ምንድን ነው በቃ ችግር ምንድን ነው እንዲሆን የምትፈልገው ብለሽ በደንብ አዳምጪው። በደንብ ጥሩ ስሜት ላይ ያላችሁ ማለት ነው፣ ይሄ ጭቅጭቅናም ባለበት ሳይሆን ጥሩ የፍቅር ጊዜ ላይ ያላችሁ ይህንን ጠይቀሽ የእሱን ችግር ፍርሃቱ ምን እንደሆነ የሚጠረጠርበት ምክንያት ምን እንደሆነ ለመረዳት ሞክሪ። ከዚ በኋላ እነሱን ደግሞ አንቺም ለማስወገድ ትሞክሪያለሽ። ካልሆነ ግን ያው ችግር ሊያመጣ እንደሚችል ሊያለያያችሁም እንደሚችል ደግሞ ትነግሪዋለሽ። እሺ ደህና ደሪ። እሺ ሌላ አዎ ገብተሃል ወደ ክሊኒኩ? ስም ኤም ነበረ ሉክ ቤተል። እድሜስ? ኤም 21 እሺ ምንድን ነው ያመጣህ? በጣም ተጎድቻለሁ እኮ። ምን ሆንክ? እማ ፈቀስ እያለች ና እሺ የሃይማኖት ልዩነት ነው በመሀላችሁ ያለው? ስለዚህ ተነጋግራችሁበት ምን ላይ ደረሳችሁ? ማለት ተነጋገርን፣ ግን ቤስ ማለት ቤተሰቦች ወደ መሀል ናቸው። ቤተሰቦቿንም ለመምረጥ በጣም ከበዳት። እኔም ለመሰናበት እኔም እንደዛው አልቻልኩም። ልታለቅስ ነው እንዴ? ኤም እያለቀስክ ነው ነገር ይመስላል። ወይ በደንብ እንስማው አለቅሰውንም ቢሆን ለፕሮግራማችን ጠቃሚ ነው። ኧረ እናንተ ደግሞ በሁለት ዓመት ያገኘኋችሁ። እሺ ስለዚህ እናንተ ጋር ምንም የፍቅር ችግር የለም? በጣም ትዋደዳላችሁ? አዎ ምንም የለም። ቤተሰብ ግን በዚህ በሃይማኖት ልዩነቱ ምክንያት
ተጽዕኖ ይፈጥራል ነው የሷ ቤት ሰበተለይ? አዎ በተለይ አልሷ። ያንተ ጋር ችግር የለም? እኔ ብዙም አይደለም። አዎ ግን ምን ምንድነው አንተ ያለ አስተሳሰብ ምንድነው? ሰዎች የተለያየ ሃይማኖት የተለያየ እምነት ተከታዮች ሆነው መፋቀር መዋደድ ትዳር ማድረግ ህይወት መመስረት ይችላል ብለህ ታስባለህ? አዎ ማለት እንደዚህ ተነጋግረን ለምን አንድ እኔ ማንቺን ባይሆንሽ እኔ ማንቺን ኖርም ቢያት ስለኛ ብቻ ሰው መስበለግ ደግሞ የልጆች መውለድ አለ እና የልጆችንም ዕጣ ፈንታ እስካሁን እየተካን አስቸጋሪ የሚለውን ነገርም አላት። እሷም ችግር እንዳለ ይሰማታል ማለት እንደዚህ እንዴት መሄታችን በቃ የሆነ መስኪን ምን እንደሆነ ብቻ አናውቅም። አግልጽ በግልጽ ያወራችሁ አይነት አይመስልም ማለት አቋማችሁ በግልጽ አልታወቀም ማለት ነው። ማለት እንደ ተቀለይ ነው በቃ ምን አይነት ፈኒ ነው እንደልብ ይቻሉ ተከንግረግፍቱ እኮ አቋማችሁ ምንድነው? አሁን አንተ አብሮ መኖር ይቻላል ብለህ ታስባለህ? የሃይማኖት ልዩነት ይያለ? አስባለሁ። እሷስ ሰም ተስበልክ ባንዴ እኩልም ደሙ ማለት ምንም እንትና ለግልቹ እንደዛ በቃ አንደኛችሁ መቀየር አለብን ብላ ነው አንዳንዴ ተስበ። አኮ አሁን ቁርጥ ያለ አቋም የላትም። አይ አሁን እንደዛ ከሆነ አቋማን ማወቅ አለባታ። አይ እንደዚህ ማይቻል ማይሆን ነገር ነው ብላ መታሰብ ከሆነ እንግዲህ ያው ምንም አማራጭ የለም መለያየት ግድ ነው ማለት ነው። አይ ችግር የለውም ካለች ደግሞ እንግዲህ አብራችሁ ሆናችሁ ከዛ በኋላ በቤተሰብ በኩል የሚመጣ ፈተና ካለ እሱን ለመጋፈጥ ደግሞ መዘጋጀት ነው። ስለዚህ አሁን አንተ ውሳኔህ ግልጽ ነው። በቃ ችግር የለም ምንም ልዩነት ቢኖርም አብረሽ መሆን ይችላል ብለ ወስነሃል። ስለዚህ እሷ ታሳውቅ እሷ ወስኝ ይበላት ምንድነው አቋምሽ ግልጽ ይሁን በላት። ደግሞ ማሳመን የሚጠበቅብሃል ማለት ጥርጣሬዎቿ ፍርሃቶቿን ማጥፋት አለብህ። የምታጠፋው ደግሞ በፍቅርም በውይይትም በማሳመንም ጭምር ነው። ስለዚህ እሷን ካሳመንክ እሷ ደግሞ ቤተሰቦቿን ልታሳምን ትችላለች። አንዳንዴ ቤተሰቦቿን ባይቀበሉትም ደግሞ ያው ኑሮ ህይወቱ የእናንተ ስለሚሆን እድሜያችሁም ያው ከ18 በላይ የሆናችሁ መወሰን የምትችሉ ስለሆናችሁ ልትወስኑም ትችላላችሁ። ግን መጀመሪያ ግን እናንተ ማመን አለባችሁ። አንተ አምነሃል እሷን ደግሞ የማሳመን ኃላፊነት አለብህ ማለት ነው። አዎ እሺ ደናደር እናመሰግናለን። ደናደር ይቅና መጨረሻ ላይ ወደ ምርቃት አይተለምደ አፈረስኩት ይውል አከመን እሺ ቦምቦሊኖ ደርሷል። አዎ ጭሱ ገባኩ። አዎ እኔ እኮ በቃ ይሄ እንዳለ አንተማ ተጣጣነዋል ጉንፋንም ጥሩ ነው ጥዬ ወዲያው ንግባ ያልኩት። ስለዚህ እንመለሳለን። የፍቅር ክሊኒክ ተመልሰናል አድማጮቻችን። ወደ ክሊኒኩ ስራችን ደግሞ ንግባ ዶክተር። እሺ ተመስጣል? አዎ የዛሬ ቦምቦሪ ነው ጥቁር አዝሙድ አለውና በጣም ነው የሚጣፍጠው። አዎ ለየት ያለ ነው። አዎ ያጣጣም ከወኮ ነው በጣም በትኩረት ያያየ ነው የምታጣጣመውና አዎ መድኃኒቶቹ ላይ እንዲህ ብታተኩር ይሄኔ አንድ ታማሚ አይኖርም ነበር። ይሁን መቼስ። እሺ እስኪ ግቡ ደግሞ። ሄሎ ገብተሃል ወደ ክሊኒኩ? ስምና እድሜ? እድሜ 23። ስምህስ? ስሜ ኤም። እሺ ኤም ምንድን ነው ያመጣ? የነች ልጅ አስቀሬ ማለት ነው። እሺ ልጅቷ ቆይተናል ከተገናኘን ቢያንስ ከአንድ አመት ምናምን አልፏል። እሺ እና በመሀል ደግሞ ልጅቷን እሷ እንደምትወደኝ ትነግረኛለች። እሺ እና እኔም ደግሞ እንደምወዳት በግልጽ ነግራታለሁ። ግን አንድ ቀን ሁላ ሻይ ቡና ብለን አናውቅም። እሺ እና ለምንድን ነው ስልኳን ሁላ እንትን አለች? ሌላ ጓደኛ አለሽ ቤት ጥቃት? ኧረ ሌላ ጓደኛ የለኝም። እና ልናታራ ስልክሽን ምዘጊው ለምንድን ነው ለታለው? ሌላም ይደውልልኝ ሰው አለ ግን አልፈልገውም።
ሲያን ከሆነ ደግሞ ሻይ ቡና እንኳን ነበር ይሄ የሽልጣ አንድ ቀን እንኳን ግይስ እንላታለ አይመቸኝም ቢዚ ነኝ ትለኛለች። እሺ እና እንዴት ላርግ ላቋርጠው ብዬ ማልቻልኩም እና እንዴት ብዬ በቃ ከሷ ጋር መቀጠል እችላለሁ አንድ ቀን እንኳን ተገናኝተን ማናቀም ስለዚህ ነገር ስለተማማንም ተነጋግረን አናቀ ስለዚህ ምንም የፍቅር ግንኙነት የላችሁ ማለት ነው? አለን ቆይተናል በጣም ቆይተናል እኔ እሷ ጋር ሄዳለሁ የሆነ ሱቅ ውስጥ ነው የምሰራው እና እኔ ሄዳለሁ እሷን ፍለጋ ሄዳለሁ እሷን አገኛታለሁ ዴይ ቱ ዴይ ሄዳለሁ በቃ እሺ ግን እሷን ሲሄድ ያላትን እንደምትወደኝ ትነግረኛለች ግን እንደዚህ ስልክ ደውላ ምናምን እንዴት ነው የጠፋ ምናምን የሚባል ነገር የለም። ለምሳሌ ምን ያህል ጊዜ ስትጠፋ ጠይቃ አታውቅም? ከአራት ቀን አምስት ቀን በላይ ቆይቼም አላውቅም በዛ መሀል እንኳን አደውልልኝም። ኮታዲ አልጠፋህማ በየቀኑ ይሄዳሉ አልክ ትደውላለህ? የሆነ ታይም ላይ እንደዚህ በዚህ ልፈትን ብዬ ቀረውኝ። ስንት ቀን? አንድ አራት ቀን ምናምን ቆየሁ። እሺ እና አልደወለችም ስደውልልህ እምቢ አለኝ አለችኝ ተመልሽ እንዴት አልደወልሽም ብዬ ሳናግራት ውሸቷን ነው ነው አምናታ ኮልሚ ልኬልሃለሁ የምትለኝ ግን ኮልሚው አልገባልኝም ይጋ አሁን ድጋሚ ምን ያህል ጊዜ ሆነው አሁን ይሄ? ይሄ ቢያንስ ሁለት ገደማ አካባቢ ነው። አሁንም ተገናኝተናል ግን ውስጧን ላወቅ አልቻልኩም ምንም ስታምር። ስለዚህ አሁን የሚያሳየው ምልክቱ እንግዲህ ለመገናኘት ያለመፈለጓ ስጠፋም አለመደወሏ ጥሩ ዜና አይደለም። ግን አሁን አንድ የቤት ስራ አለበት። ልጅቷ መደወል ትችላለች ወይ መገናኘት ትችላለች ወይ ጊዜ አላት ወይ ቁጥጥር የለባትም ወይ በደም ነጻነት አላት ወይ ቼክ አድርግ መጀመሪያ። አለባት ነገር ግን ማለት ነው የሆነ ማብራት ክፍያ የውሃ ክፍያ ምናም ትወጣለች እንደዛ ልክ እንደወጣሽ 30 ደቂቃ ልትሰጭኝ ይገባል ብዬ አናግራታለሁ። እና ለመብራት ክፍያ ሲሄድም አትደውልም አትነግርህም ይሄድኩ ነው አትልህም? አዎ ደስተኛ አትሆንም ምን ለማግኘት። ታዲያ ይሄ ምን ይነግርሃል? እኔ እንጃ ብቻ እኔ ለማቋረጥም ከብዶኛል ላለማቋረጥም ደግሞ አንድ በቃ እኔ እንጃ እንዴት ይሄ ልነግርህ እችላለሁ ይከብዳል በጣም። ስለዚህ ምንድነው ማድረግ ያለብህ? ለአንዴና ለመጨረሻ ወይም ስታገኛት ወይም በስልክ ያው በአንድ እጅ ማጨብጨብ አይቻልም አይደል? አንተ ብቻ ስለፈለክ አይሆንም። አልልከና ስለዚህ እኔ እንደዚህ ጥረት አድርጌያለሁ ሞክሬያለሁ እንድንገናኝም ብዙ ገፍቼሻለሁ ከዚህ በላይ ግን ልገፋሽ ላስጨንቅሽ አልፈልግም። ተማሳይ ፍላጎት ካለሽ ከኔ ጋር መሆን በቃ ከዚህ በኋላ አንቺ ነሽ ጥረት ማድረግ ያለብሽ። ደውይልኝ ጊዜ አመሻሸሽ ከዛ እንገናኝ ብለህ ንገራት ከዛ በኋላ ጠብቃት እንድትደውል። ካልደወለች በቃ በዛው ቅር አንተ። መረር ያለ መድኃኒት ነው ግን ምንም ማድረግ አይቻልም። የሚያድንህ ይሄ ነው። አንዳንዴ ሁሉም የሚጣፍጥ መድኃኒት ያድናል ማለት አይደለም። አለን የሚጣፍጥ ነገሮች አሉ ልንሰጥ እንችላለን ግን የባሰ መቀመቅ ውስጥ ነው የሚከተው። ስለዚህ መራራው ውሰድ ውሃ በደም ጠጣበት ጨጓራህን እንዳይጎዳው አይቀርለትም ሱማ ቻው።